ያለው ችግር መጀመሪያ እንዳልኳችሁ ነው አንደኛ ኢንቨስትመንት የክለሰብ አይደለም ለመንግስትም ነው የሚያስፈልገው ያ የመሬት ከተሰጠን በትንሹ 89 ወር ነው በዚህ ጊዜ ውስጥ ነው አንድ ቀን ሳናርፍ ይሄንን ግንባታ ሰርተን እዚህ ቦታ ላይ አደረስን እዚህ ቦታ ላይ ያለው ሰራተኛ ነው አሁን በዚህ ጊዜ ውስጥ ይሄ ሁሉ ሰራተኛ የተከፈለው ነው እየሰራ ያለው እና ቢያንስ ከተማው ግን ሊረዳን ይገባል ነው አንደኛ በመከራ ነው ችን አንድ 10 መኪና ሰሌክት ፕሮሰሰር የሰጡን መንገድ አይሰሩልንም እንግዲህ የጠየቅናቸው ድጋፍ ይሄ ነው ሌላ ምንም ነገር የለም እና መንግስት ያለው ፖሊሲ አሁን በዚህ ሰዓት ምንድን ነው ኢቭን ሼድ ሰርቶ ማህበረሰቡ ወደ ልማት እንዲገባ ነው እየተደረገ ያለው እዚህ ጋር ግን እየተደረገ ያለው ነገር ትንሽ የሚከብድ ነገር ነው አንዱ ይሄ ነው ትልቁ ችግር ሁለተኛ ግቢው ማየት ነው አሁን ይሄ ቦታ የተሰጠ 3240 ካሬ ነው ይሄው መኪና ዞሮ ምንም የሚቆምበት ቦታ የለም ተጨማሪ ሌላ መጋዘን ለመስራት ምንም አይነት ቦታ እያገኘን አይደለንም እዚህ ቦታ ላይ ያለን ህጉ ምንድነው የሚለው ይሄ እኛ የጀመርነው ፋብሪካ ሚኒማም ስታንዳርዱ 7000 ካሬ ነው እኛ ግን ከሚኒማም አይደለም 3000 ምናምን ካሬ ላይ ይሄንን ስራ እየሰራን ያለነው ስለዚህ መንቀሳቀሻ ቦታ የለም ይሄ በጣም መታሰብ አለበት ሰርተን አሳይተናል ካልሰራን ኢንቨስትመንት ህጉ እንደሚለው በ6 ወር ጊዜ ውስጥ ግንባታ ካልጀመር ይሄንን ወደ መሬት ባንክ በመለስ ከሰራን ግን 3000 ምናምን ካሬ ነው የሰጡን ከሚኒማም ስታንዳርዱ በታች ነው የተሰጠን ስለዚህ አሁን ቀጣይ መጋዘን ልስራ ብል ቆም ያለው እኔ አሁን የምሯሯጠው ማሽን ገብቶብኝ ነው ማሽን ገብቶ ሞጆ ደረቆ ደም ነው ያለው ስለዚህ ይሄ ነገር በጣም መታሰብ አለበት የተሰራ ያለውን ስራ መታየት አለበት ከሰራን መደገፍ አለብን ካልሰራን ደግሞ እርምጃ መውሰድ ሰርተን አሳይተናል ስለዚህ ከተማውም ሌላውም አካል የዞን ኢንቨስትመንትም ኦሮሚያ ደብዳቤ ጽፎልናል ስለዚህ ቢያንስ መፍትሄ ቢደረግልን ጥሩ ነው ይሄ ነው ማውራት ይሄ ነው ያለው ነገር